ና ና ና ና ይፈዳ በጣም ተጠርቶ ማወቅ ዶር ነው መሰለኝ። ኧረ የለውም ግን ይባል በአንድ ያልተጸዳ ዶር ሁሉ ተጸዳ ዛሬ። ሽንት ቤት ነው፣ ሽንት ቤት፣ ሽንት ቤት እዚህ ቀራቸዋል። አንደኛ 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 አሻራ እንጣል እንጂ መቼ ነው የልማት ቀን ይላል። ውስጥ ውስጥ ላይ አስገባው እንጂ አትል ነው። ታይቶ ቢሆን አሪፍ ነበር። አለኛው እያጸዳ ነው። ሽንት ቤት ሰው አለኛ ጸዳ የለም። እሱ ማነው ይህን ሀሳብ ያመጣው?
አንዴ አንዴ በር እየከፈታችሁ ነው ጽዳት እየከፈቱ ነው አለሽ በቴ ብራ የቀረቃለ ተነስ ይወጣናል አይ ብዙ ማፋሸሽ ነው ታዲያ ተረጃ አስተባባ ባላመጣ እየገባች አራሻራችን ጣሉ ግቡ እየገባችሁ ተጸድቷል ወጣ ወደዛ እዛ ግባ የሚታለፍ የለም አለን ብራዘር ናግባ እንጃ ታጥረናል ናና ናግባ ይዘና ይዘጣ Let's go.
በሳም ሁሌም ያው ጠብቁት። አግዢ ምንድነው ነፋሱ በጣም ትያለ። ይኸው እስኪ አሻራ እንጣል፣ አሻራ እንጣል እስኪ። Thank you.